ባንዳ ባንዳውን ባንዳ ባንዳውን በለው ባንዳ ባንዳውን አውርሽ አልገባ ካለው በለው እናመሰግናለን። አሁን ወደ ዋናው ነገር እንገባለን። በጣም ትክክለኛ ሰዓት ላይ ነው አጋጣሚ ዘግተው ነበር። በትክክለኛ ሰዓት ቀድም ያወራሁት ነበር የግዝ ቪዲዮ ጓደኛዬ መረጃዎች ብዙ ነበሩ ምንም ውጣያሪ ነበር እንደሚለቁል ይነግረውኛል። እንግዲህ እጠነቀቃለሁ። አይ ቲንክ ሳዋራ ኃይለ ቃል እየተናገርኩ መስለኛል። ትንሽ እንደዛ አይነት ነገሮች ግን ምንም መጥፎ ቃላት እንደማልናገር ተስፋ አደርጋለሁ። ያለው እውነቱ ይሄ ነው። ሳንናገር ደግሞ እንዴት አድርገን ገደባችንስ ምን ይላል? መጥፎ ቃላት የሚባል ነገር የለም። አሸባሪውን ባንዳ ባንዳውን መምታት ያለብን ነው፣ ግዴታ ነው። አሸባሪው ካልተመታ ባንዳ ባንዳውን ካልመታ ነው እንዲሁ ሹሩሩ ማለት አያስፈልግም። እሹሩሩማ ብለነዋል እኮ ዶክተር አብይ እኮ ህወሓቶችን እሹሩሩ ብለዋል እኮ ስንት አመታቸው እንዴ? ህወሓትን እሹሩሩ እንበል ባንዳ ባንዳውን መሹሩሩ እንበል ምን እናደርጋቸው? እሹሩሩ ማለት አንችልበትም። ለመናቸው ድል ነው አሁን የቀረን። አዎ እንኳን ደስ አለን። አክሱም ከተማ ነፃ ወጣለች ከአሸባሪው ህወሓት። አክሱም ከተማ ጀግናው መከላከያ ሰራዊታችን እንደምታስቡት አክሱም በቅርብ ርቀት ሆኖ ወደ አየርፖርት ለተቋጠሩትን ነግረናችሁ ነበር። አክሱም ከተማ ዛሬ ሙሉ ለሙሉ ነው አሁን ሙሉ ለሙሉ መከላከያ ሰራዊታችን እጅ ቁጥር ትላለች። አሸባሪ ቡድን ትንክትክ በሚገባ ቋንቋ ተገብቷል። ይህ ነው ከዚህ በኋላ እጅህን ስጥ፣ እጅህን ስጥ፣ እጅህን ስጥ። ይህን ነው የምንለምነው። ዶክተር አብይ ተናግሯል። ከዚህ በኋላ የማያዳግም እርምጃ እንወስዳለን ብለዋል። የማያዳግም እርምጃ በሚገባቸው መከላከያ ሰራዊታችን በአቋራጭም በአስማትም በምትፈልገው ይሁን እየገባ ወገብህን እያለ ናቸው። አሸባሪ ህወሓት በልኩ ይገባዋል። አሸባሪ ህወሓት ምን አለ? አለማጣ ተቋጥረዋል። አለማጣ አይደለም ሊቆራጥሩ። አዎ ማጭበርበር የምትችላቸው እነዚያ ያንተ ምስኪኖችን አጭበርበር። የኢትዮጵያ ህዝብ አይጭበረበርም። ከዚህ በኋላ የትግራይ ህዝብ አጭበረበርም። ሚዲያ ክፈትና እናሳያለን። የትግራይ ህዝብማ ከዚህ በኋላ አታጭበረብሩትም። በሚገባ ቋንቋ እንነግረዋለን። ትግራዋይ ክትነቅሕ ይግባእካ። ስርዓት እዚ ክደይናይ ሓሳዊ ምዃኑ ክትፈልጡ ይግባእኩም። ኣለማጣ ሒዝና ይብል ሪኢኹም ዶ? ድባቅ መኪና ኢሉ እንኳን ኣለማጣ ክወቅዕ ኣክሱም ኣትዮም ኣለዉ። ሕጂ ኣክሱም ሪኢኹም ዶ? ናለማጣ ክምለስ ኣይኮነን። እቲ ኣክሱም ዝምክሕሉ ዝነበረ ሙሉ ንሙላእ ኣብቲ ጀግና መከላከያ ሰራዊት ሓይልና ውዒሉ ኣሎ። ትግራዋይ ክትነቅሕ ይግባእካ። እዚ መዓለታዊ ጉጅለ ድሕስዎ ደሎ ሓሰት ክትቃወም ይግባእካ። ክሳብ ክንደይ ዓመት ከተልሎኻ የኣክል ክትብሎም ይግባእካ። ሓሶት ዓለታውያን ጉጅለ ክንቃለሱ ይግባአና። ንቑሑ ተጋሩ በይዛኹም ኣነ ኳሉ ካሊእ ንዓይ ምንታይ ዝግበረለ ይመስለካ? ኣነ ንህዝቢ ትግራይ ዝድልዩ ዝብል ህዝቢ ትግራይ ስነ ልቦንኡ ከይጉዳእ የደሊ ዘለኹ። እቲ ስነ ልቦና ከይጉዳእ ሓቂ ሒዝካ ደውበል፣ ምስ ኣሕዋትካ ደውበል። መከላከያ ሰራዊትና ተወቂዑ እዩ፣ ተዛሪቦም እዮም፣ ተጠሊሙ እዩ። ነዚ መከላከያ ሰራዊት ኣብ ጎኒ ደው ክትብለሉ ይግባእ። ካብዚ ሕጂ ሰዓት ዋ ነዚ ድወቕዓ ስርዓ ድኻ ክትድግፍ ኢትዮጵያ ድኾነት ሃገርካ ከመይ ጌርካ ናይ ኢትዮጵያ ሃገርካ ተሃርም? ከመይ ጌርካ ናይ ኢትዮጵያ ክትወቅዕ ትኽእል? እዚ ዓለታዊ ጉጅለ ንኢትዮጵያ ይወቅዕ ዘለዎ። ንሕና ከዓ ባንዳ ባንዳውን እንለዋለን።
ትግራይ ከተነቀሽ ይበቃ ይበቃል ከዚህ በኋላ የውሸታም ባንዳ ካዲ የናጡት ነካሽ አላማጣን ይጃል ይላል አክሱም ገብተናል እኛ ግን አሁን ሰዓት ጀግና መከላከያ ሰራዎችን አክሱም ገብቷል ነገ በቪዲዮ ቀርጾ ያሳልፍልሃል በላይቭ አላማጣ ይላል እንዴ አላማጣ አይደለም አንድ ጀግና እናበስራቸዋለን እሱም ያበስረው ግን ጀግናው የማን ንጉሱ ያበስር ለሱ ትቸልታለህ እዚህ ነገ ያበስራል የየማነው አገር አይደለም አላማጣ ራያ ሙሉ ለሙሉ ተቆያጥረን ወዴት ገባን እንትላሁን የጀግናው የየማን ንጉሱ አገር ወጅራት ነገ ይገባልሃል ወይ ማምሻውን ይገባል እሱን የማን የኔ ስራ አይደለም የማን ማብሰር አለበት እሱ ድሉን ለየማን ንብተውለት የማን ያበስራል አሁን ተቀርቧል ጀግና መከላከያ አይደለም ራያ ራያን አልፎ ወደ እንደታ የዘለቀ ነው የጀግናው የማን ባይዘው የማን ይሄን ላይቭ ተስተላልፎ ዛሬ ራሱ ታሪክ መስራት አለበት በእውነት የማን ይሄን ታሪክ መስራት አለበት ዛው ሄደ አሸባሪውን ህወሓት እዛው ሄደ ማሳየት አለበት የመጀመሪያ እንዲያውም የማን ፎቶ ብትነሳ እኔ በጣም ትልቅ ነገር እዚህ ላይ ሄደ እዛው አሳያቸው ያ ዶክተር ደብረጽዮን ፈንቅልን በድንጋይ ፈንቅዬ ቀብራቸዋል ያለን ቀበረው ዛው ሄደ አሳየው ታሪክ ስራ የማናሁን ይሄንም ነገር ነገ ተነሳፈረህ አሁን ብትሳፈራሱ ትችላለህ ምን ትችላለህ ትራንስፖርት ከፍት ነው ላንተ ሁሉም ነገር ታውቀዋለህ እዛው ሄደ የነዚህ ካድሪዎች ተላላኪዎች የጉጅሌው ባንዳው አሽቃባጮች አሳያቸው ወጅራት ሄደ ደረት ነፍተ ፎቶ ነሳሳያቸው ይሄንም ለምን ነገ ዛሬ ማምሻውን ወጅራቶቹን እሱ በየማነ አክሱም ሙሉ ለሙሉ መከላከያ ሰራዊቶቹ ቁጥር ስለወራለ አሸባሪው ዋት አላማጣ ድባቅ መጣል ይላል ባስማት ነው ድባቅ ይመታው አላማታ ተቋጥረናል አላማታ አይደለም ወጅራት ይገባ ትንሽ ቀርቷል አሁን ሰዓት ማምሻው እሱ የማን ያበስራቸዋል ለኔ ትቻለው እሱ ለየማን ጀግናው ደስ ሲበለው ሀገሩን ታገለበት ሲሆን የማን ያበስራቸዋል እኔ ምን ነገር ግን አክሱም አሁን ሰዓት በመከላከያ ሰራቱ ተቋጥሯታል አክሱም ውቅሮ ሰለክለካ ሰለክለካ ባይዘው የኃይለኛ ውጊያ የነበረው የሰራቱ ትልቁ ምሽግ የነበረው ሰለክለካ የሚባለው ምሽግ ተሰብሯል ጀግናው መከላከያ ሰራዊታችን ድል ብቻ ሳይሆን የሚገባው ቋንቋ ለአሸባሪ ህወሓት እየመታቸው ነው ያ ብቻ አይደለም ህወሓት ምን ያደረገ ነው ያለው በአሁን ሰዓት መቀሌ የመሸገው ህወሓት አምስት የህወሓት ላልካሎች እርምጃ ወስዷል ይሄ ደስ ነው ያለኝ አሽቃባጭ የራስ ስርዓት የነበረ እንኳን መታቸው አያገባኝም እኔ አሽቃባጭ ለህወሓት ያገለግል የነበረው ባንዳ የባንዳ ልጅ እንኳን በራስ ምት የአድዋ ጉጅሌ የሆኑት የሌሎች ተወላጆች ሆኑ አንደኛው ከዚህ ከሚጠረጠረው ጌታቸው ረዳ እንደሆነ ነው ያረጋግጣለሁ ጌታቸው ረዳ ነግራችሁ ነበር ባስቸኳይ ለአውስትራሊያም ተገኘው የቀድሞ ፍቅረኛው ምን እንዳለ ነግራችኋል ምን እንደሳለፈ ነግራችኋል ይሄን መረጃ ካስተላለፈው በኋላ ጌታቸው ረዳ እየሰማነው እንዳለ ተወግዷል ያንን ይሃለው ጌታቸው ረዳ ሌሎች አምስት ሰዎች እንደተወገዱናቸው ስም ዝርዝራቸው ሙሉ ለሙሉ መረጋጋት አልቻለም አምስት የህወሓት ባለስልጣኖች ራሳቸው ጌታቸው አሰፋ ገሏቸዋል አምስቱ የህወሓት እድሜያቸው ሲያሽከረክሩ የነበሩ ከናሰው ሲያጠለቅቁ ቁጥሩ እርምጃ ተወስዶላቸዋል ስም ዝርዝራቸው እርግጠኛ ሆነን አሁን እንፈትሻለን እዛው ገለዋቸዋል ገና ሌሎችም ተገደላላችሁ ለዚህ ነው ምንድነው ባንዳ ከሃዲ ከናጡት ነካሽ ከዚህ ጉጅሌ ጋር ብትላለቀልቅ መች ለምን ገደሏቸው ምክንያቱም አንደኛ እነዛ ሰዎች የአድዋ ልጆች አይደሉም የነሱ ሰዎች አይደሉም ህወሓት መጨረሻ ላይ ለዚህ ነው ጌታቸው ረዳ ሁሌ እንዳገር ነበር ጌታቸው ረዳ ራያ ነህ ለራያ ክደህ ከነሱ ጋር ተሽቃብጥ ነበር አባቴ እንኳን አይታቸዋል አልወጣም ነው ያሉት የራያን ህዝብ ሁሉ ይውጡ ሲባል አባቴ ሰምተሃል አባይ ረዳ አልወጣም ነው ያሉት ከህዝብ ጋር ነው ብለዋል ጀግናው አይው ከዛ በኋላ ጌታቸው ረዳ ማያም ታከዚ በኋላ ጌታቸው ረዳ የለም እስካሁን አላየነው ገለውት አልገለቱም እርግጠኛ አይደለም የኔ ግምት ግን እንደሚገሉት ምንም ጥርጥር የለውም ምክንያቱም ግን ጌታቸው ረዳ ቀርቶ ሌላ ዛሬ አይተናል በቴሌቪዥን ካላቀባይ ሆኖ የመጣው የጌታቸው አሰፋ ተከተከቶ ሌላ ሰው ነው ይሄ ማለት ጌታቸው አሰፋ ተሰውግዶታል እሰየ ራሱ ጉዳይ ወይ ደግሞ የቁም ስረኛ አርገውታል አንድ ነገር ሊያደርጉት ናቸው ጃንታው ይሄ ነው ባንዳ ባንዳ አርስ በርስ ይዋጋል ካድ የናጡት ለካሽ ገና መጨረሻ አርስ በርሳቸው ይዋጋል መከላከያ ሰራታችን ገና እርምጃ ሳይወስድላቸው ለምን ይመስላችኋል መረጃ እንዳይወጣ ለምን መረጃ ብዙ ነገር እየሰራችሁ ያሉት ባይዘወይ የኢትዮጵያ መንግስት ዛሬ እንደሰማነው እስካሁን ነቅቷል ዶክተር ቴድሮስ ላይ ቅሬታ እንዳለው አሳይቷል በጣም ጥሩ ነው ገና ንቁ ያላችሁ ያሸባሪው ህወሓት ቅሬታ እንዳለን ብቻ ሳይሆን እክክለኛ መረጃን ህዝብ አሳልፉ ይህ ነው ጀግና መከላከያ ሰራዊታችን እንኳን ደሰላችሁ ኢትዮጵያ ህዝብ አክሱም ከተማ ነጻ አውጥቷል ገና ሌላ ይቀጥላል አክሱም ውቅሮ ሰለክለካ በቁጥራችን ስልውሏል ይህ ብቻ አይደለም ድባቅ እየመታን ያለው ገና ወዴት ይሄድ ነው እነሱ አላማጣ ይዘናል ብለዋል አላማጣ መልሶ ማጥቃት አርገናል ኦፕሬሽን አርገናል አሉ አላማጣ አይደለም ራያ ሙሉ ለሙሉ ለጻውት ወጅራት ይገውራቸው ማምሻውን ድሉ የማን ያበስራል እኔ አላበስርህም እዚህ ላይ ጀግናው የማን ንጉሴ የማን ሀገር እየገሰገሱ ናቸው ያሉት እሱ ከየማን ተሰማዋለ ደስ ብሎት መጥቶ በስነ ስርዓት እየገለጸ ታሪኩን ያበስረናል እሱ የማን ስራ ነው
የማን ንጉሱ ታሪክ ይሰራል አሁን ማምሻውን ዛሬ ይቀዋጠራሉ የማን ሂደ ፎቶ ተነስተ በስነ ስርዓት አንገታቸው ወርዳቸው እነዛ አለቅላቂዎች እነዛ ባንዳዎች በተደብቁበት ኢንተርኔት ባይዘው ይጠቀማቸዋል እስኪ ስለሚጠቀሙ በቀጥታ ተቋጥረ አሳያቸው ጉዳቸው ስርዓቱ የዚህን ያህል ነው ዋጋውን ማሳየት አለብንኛ ደሞ ባንዳ ባንዳውን ዋጋውን እናሳያዋለን ጀግና መከላከያ ሰራተኛ ድል እየቀነው ነው ይህ ብቻ አይደለም ህወሓቶች ድልድሎች መንገዶች አበላሽ አፍርሰው ይደዋል መከላከያ ሰራተኛ ይሄን ያስጨንቀው ራሱን የቻለ ሲስተም አለን መከላከያ ሰራተኛ ምን ያደረገ ነው ራሱን የቻለ የወታደሩ ሲስተም አለው ተሻግሮ እንዴት መሄድ እንዳለበት ይሄንን ምሽቅ ጥሶ መሄድ ያለበት ብዙ ሲስተሞች አሉት ጥሶ ይሄድ ያለው እነሱም ድልድይ ሰብረው አስፓልት አበላሽተው ይደዋል አሸባሪ ይሄ ነው ካሸባሪ የሚጠበቀው ድልድይ እየሰበረ ሀውልት ባንኮች እየዘረፈ ታሪኩም ይሄን ነው ያሳየን ታሪካቸው እኮ እንደ ጀብደኝነት አሳይቶናል ህወሓት ጀብደኝነት ያደረጉት ድልድይ ያፈረሱ ባንክ እየዘረፉ እንደመጡ በታሪክ አስተምሮናል አራተኛ ክፍል ቁጭ ብሏል እኮ የህወሓት ልቁ ጀብደኝነት ባንክ መዝረፍ ድልድይ ማፍረስ የራሳቸውን ቡድን ላይ እርምጃ መውሰድ ስብሰባ አድርገው እርምጃ የመውሰድ የገዛ የራሳቸው ወገኖች አምስት የህወሓት ባለስልጣን ተገለዋል መንግስት አይደለም የገደላቸው ባይዘው በዚህ ጉዳይ ላይ ህወሓት ራሱ ገላቸዋል ገዛቸው አሰፋኒ እርምጃ ተወሰደባቸው አምስት የህወሓት ከፍተኛ ባለስልጣን እርምጃ ተወሰደባቸዋል ይሄው ነው ገና እርስ በርስ ይገላል ባንዳ ላይ መጨረሻው ይሄ ነው የናጦት ነካሽ ከሃዲ አለቅላቂ ሁላ ከነሱ ጋር የምታለቅልቅ ባይዘው ኢንተርኔት መጠቀማቸው ላራገጥላችሁ ፈልጋለሁ እያንዳንዱን እኔ ማስተላልፋት ላይቭ ተጠቀማሉ እያንዳንዱ ማስተላልፈው ላይቭ ተጠቀማሉ ለዚህም ነበር ትላንትና አዘግተው ነበር ሁሉ ነገር ሰምተናል እዚህ ያሉ ሰዎች ነግረውናል ኢንተርኔት ይጠቀማሉ ሳተላይት የራሳቸው ሳተላይት አላቸው ይወጣሉ ይጠቀማሉ ቁጭ ብለው ያሉ ባንዳዎች ይጠቀማሉ እኛ ደግሞ በሚገባቸው ቋንቋ ቦክስ እንላቸዋለን አሁንም ያዘጉት አላውቀዋለሁ ግን እኔ መጥፎ ቃላት አልተናገርኩም ስለ ሀገሬ ስለ መብቴ እየተናገርካለሁት ስለ ትግራይ ህዝብ ነው እኔ ትግራይ ተወላጅ ነኝ ስለ ወገኔ መናገር መብት አለኝ ስለ ትግራይ ህዝብ የነዚህ አውሮች ካኝ መናገር ግዴታዬ ነው አሸባሪዎች ያዘጉታል ያዘጉት ግን እኔ እውነት መናገር ወደ ኋላ አልልም አሸባሪው መቃብር ላይ ያለው መቃብር ላይ ያለው ቡድን እኔ ከዚህ በኋላ ቢዘጉት ባይዘጉት ፌስቡክ አያስፈልገኝም እድሜ ለጓደኞቼ ካንድ እየገባሁኝ ላይቭ እገባለሁኝ አበበቶክ ቸር አንተና እግዚአብሔር ይስጣውታችኋል ብዙ ነገር አንተውናል እሱ ጋር ወጥቼ መናገር የምፈልገው ሌሎች ደረጃ ሀብት ይወልዳሉ እሳቶች አሉ ብዙ ሚዲያዎች አሉ ምንም አያስጨንቀንም ስርዓቱ እየወገደ ሰላለኝ ፌስቡክ ለኔ ምን ያደርገኛል ፌስቡክ እንጀራ ይሆነኝ ፌስቡክን ገበያ ያመጣልኝ ዋናው አላማዬ አሸባሪውን በሚገባቸው ቋንቋ ትቀበራለህ ዋጋን ታገኛለህ ባንዳዎቹ ዛሬ የህወሓት ባለጣኖች ከፍተኛ አመራሮች ከነሱ አንዱ ጌታቸው ወርዳ ይጠረጠራል አምስት የህወሓት ባለጣኖች ጌታቸው አሰፋ እርምጃ ወስደባቸዋል ክህደት እንደ ምክንያቱም መረጃ ያወጣል ቢያዙ ብሎ የጠረጠራቸው የነሱ ቤተሰብ ያልሆኑ የአድዋ ጉጅል ያልሆኑ አምስት የህወሓት ባለጣኖች ተወግደዋል እርምጃ ወስደባቸዋል ራሱ ህወሓት እሰየው እርስ በርስ ሲመታቱ ደግሞ ለኛ ታሪክ ነው ይሄ ለዚህ ነው ያልኩ ባንዳው አሸባሪው እና ተጣጣሽ ለማንም አይመርህም እድሜ ልክን አገልግልሃል ለነሱ እድሜ ልክ ብታገለግል ማንም መጨረሻ ላይ አንተን ይገልዋል ለምን ያስወግዱሃል ሀጅል ማራ ያገደልኩ ናቸው እነዚህ እነከም ፍገር በደኝ ያገደልኩ ናቸው ስንቶች ህወሓት ጀግኖች በረሃ ላይ ያገደልኩ ናቸው ገና ትግል ላይ እንዴ ሊያ ወደ ሀይል ማራም እኮ ሙሉ ለሙሉ ወደ በላታ ሀይል ማራም እኮ ሙሉ ለሙሉ ታሪኩን ነግራውናል እሱ ባይነግሩንም ስንት እናውቀዋለን ሀውዚን ያስጨፈጨፉ እኮ ናቸው ሁመራ ከተማ ውስጥ የሰላምባስ ቦምብ ያፈነዱ እኮ ናቸው በ2002 እንዴ ሁመራ ሰላምባስ በ2002 ዓመተ ምህረት በራሳችን ያየነው ቦምብ አፈንድተዋል ህዝብ ላይ ሰላምባስ አቃጥለዋል ህዝቡን የወልቃይትን ህዝብ ለማፈን ሻዕቢያ መጣ ቦምብ አፈነደ በማለት አፈንድተዋል የተያዘው ሰውዬ ሲታይ የኢትዮጵያ ደህንነት ነበር የህወሓት ደህንነት ነበር ሰውዬው የዚህኛ ያላቸው ፖሊስ ወዲያውኑ እጅ ያዘው የተያዘው ሰውዬ ምን ሆነ ደህንነት ሰውዬ ሆነ ተገኘ ጌታ እዛኔ ባስቸኳይ ፍቱ ተባለ ከአስር ቀን በኋላ ደግሞ እንደገና መሰረቱ ተብሎ ድራማ ተሰራበት የሞት ፍርድ ፈረድ ነው ብሎ ነው እኔ ደግሞ ካሳንቺስ ላይ ሆቴል ከፍቶ አገኘሁት ባይዘወይ የፌደራል መንግስት ይህን ይተባበራል ካላመለጠ ካሳንቺስ ላይ ሆቴል ከፍቷል ያ ቦምብ ያፈነዳው ሰውዬ ሞት ተፈርዶበት ያየነው ሰውዬ ከሁለት ዓመት በኋላ አዲስ አበባ ሲሄድ ካሳንቺስ ሆቴል ላይ ከፍቷል ዘመናዊ ሆቴል ከፍቶ ናይት ክለብ ምን ይመስል ያስጨፈራል ያሸባሪው ሞት የተፈረደበት ሰውዬ እኮ ነው ይውል ቦምባ ፈንድቶ ሰላምባዝ ነው ቴሌቪዥን ያየነው ሰውዬ አዲስ አበባ ላይ የዛሬ 2023 ላይ ካሳንቺስ ላይ ምን ይመስል ሆቴል ከፍቶ አይገኛው ናይት ክለብ ላይ የሆኑ ሰዎች ወስደው ታቋል ይሄን ሰውዬ ይሉኛል አራቆ እስኪ አስተውልህየው በቴሌቪዥን ያየነው ሰውዬ ቦምብ ያፈንድቶ ሞት የተፈረደበት ቁጭ አድርገው ቴሌቪዥን ከፍተውለታል ናይት ክለብ ከፍተውለታል
አሸባሪዎች ይሄን ያላችሁ በወገን ይላችሁ ጫው ይፈጠራሉ በዚህ ነው ሊያ ሰርታሉ ይሄ ነው ምንል ባንዳ ከሃዲ እናጡት ነካሽ የመጨረሻው የመጨረሻው ዋጋው ያገኘን ያለው አላማጣይ ዘናል ወል ደብረጽም ተፍታፋ ያለክሳለ እንዴ ዝምብሎ እውነት ለመናገር ይየም መቃብር ላይ ሆኖ እንዴት ይዋሻሉ ሰዎች መቃብር ላይ ሆኖም ይዋሹ ይገኛሉ መሞቻቻቸው ሰዓት ላይ ደርሰው በጣም ይገርማል ገና ሙሉ መረጃዎች ዋጋቸው ነርስ በርስ ይደፋደፋሉ አንላቀቅም ለምን ነው የገደላቸው ለምን እንደተገደሉ ታውቃላችሁ ምክንያቱም በስተመጨረሻ ታማኝ አይደሉም መረጃ ያወጣሉ ሲያዙ ማለት ነው ምክንያቱም አንዳንዶቹ የነሱ ጥርጣሪ የዚህን ያህል ነው መጨረሻ ብዙ መረጃ ያወጣሉ የሀገር ክህደት ፈጽመዋል ወንጀል ፈጽመዋል ያ ወንጀል በቴሌቪዥን ይጋለጥባቸዋል እነሱ ግን ቢቀጠቀጡ ራስ ወንጀል ይሰራው ነው በክህደት ደግሞ ሊካድ ይችላል ግን ወንጀልኛ ወንጀልኛ ነው አሸባሪ አሸባሪ ነው ማንንም አይመረም የዚህ ነው እንኳን ደሳለ ኢትዮጵያ ገና ታሪክ እንሰራ እንኳን አላማጣ ሊገው እነሱ እኛ አክሱም ገብተናል ሰለክለካ ውቅሮ ይሄን ነው ታሪኩ ትግራዋይ ከነቅህ ግባ ካብ ዝሕጅዋል ከነቅህ ግባ ካ እዞም ዓለታውያን ጉጅለ ኣብ ሓሶ ጥራዮም ሃተፍተፍ ይብሉ ዘለዉ ሓቂ ሓዝ ትማል እንተይ ዛረቡ ነይሮም ራያ ኣይኮነን ሽረ ባይዘባ ኣብ ትግራይ ሕጂ መብዛሕቲ ኩሉ ተቃዋፂሮም ጀካ ናብ መቀለ እቲ ዘለዉ ኩሉም ወደ መቀለ ነው እያ ኣሁን የመከላከያ ሰራዎችን ሩጫው ግፍያው ወደ መቀለ ብቻ ነው መቀለ አስተንፍሰው መውጫት ኣተው ቢያንስ ቢያንስ በረሃብ መጀመርያ መቅጣት መሰራ ጨርሶ እጁ ሊሰጣል እዩ ኃይላችን አሁንም እዚህ ላይ ያለው ሰለክለካ ላይ ታሪክ ሰርቷል መከላከያ ሰራዎችን አካቦ ለብርጁን ሲጠረገው ውቁሮም ይሄን ያገር ነው ያሰረገው መከላከያ ሰራዎችን የሚሄድበት ኦፕሬሽን እዚህ ያለው ብዙዎች ተደግጦ ነበርቸው ምን ስለነበር እሱ መከላከያ ሰራዎችን እንዳይጎዳ እንደዚህ ገቡበት እንደዚህ የህወሓት ውሸት ፕሮፓጋንዳ ነበር ቆረጣ ምናምን ቀረድሮ ያ የቀድሞ ታጋዮች ጀግኖች ነው የነዚህ እነሱን አይወክልም እነዚህ ካህዲዎች እኮ ናቸው አንድ ጥቀንጥ ሳይተኩሱ ወገነቻቸው እየገደሉ ኢዱነ አንተ ምንድነው ያሉ እየገደሉ የመጡ እኮ ናቸው የዚህን ያህል ነው ይስራት መላ ወገን ያሁንም ኩራን እንብልህ ጀግናው የመከላከያ ሰራዊታችን ዛሬ ሶስት ከተማዎች በጣም ትልቁ ከተማ ዋናው ከተማ የኢትዮጵያው ታጠንታዊታ ከተማ አክሱም ነፃ ወጣለች መላው ኢትዮጵያ ይደህ ተሳለማለ አው አክሱም ከተማ ካሸባሪው ህወሓት ነፃ ወጣለች የአክሱም ህዝብ ለዶክተር አብይ ምን አሉት እባክህን ውሃ ብቻ ክፈትልን አንተ ከዚህ በኋላ ለኛ ቅዱስ ነህ ብለውት ነበር ውሃት ውሃጥም ተውናል ውሃ ብቻ ሰራልን ብለውት ነበር ዶክተር አብይ አሁን ውሃንም ሰራላቸው አክሱም እልል ብሎ ተቀበለው መከላከያ ሰራታችን ለዚህ ነው ነግረህ የትግራይ ህዝብ ፍትህ ይፈልጋል ባይዘው ብዙዎቻችሁ የትግራይ ተወላጅ ዝምታ መረጠ ፍርሃት ምን ያርግ ፈሪት ውልድ ፈጠረሽ ህወሓቶች የውሸት ተረት ተረት አምጥተው ፈሪት ውልድ ፈጥረውልናል ዝም ብትናገር ያስፈራሩሃል ብቻ ሳይሆን እንደዚሁ ህወሓት እንዳስማት እኮ ነው የሚያርግ እኔ ስንት ሰው ነው አሁን የሚጨቀጭቀኝ እባክህ እንዳይገሉ እባክህ እንዳይፈጥሩ እኔን መግደላችሁ ፌስቡክ መዛት ይችላሉ እኔን መግደል አይደለም ወንድ ወንድ በወንድ ያልፈም ማን ነው ወንድ ካዲዎች ባንዳነት ተካሽ ቁሞ መሄዳችሁ ብቻ በሁለት ሰዓት እኔ ባለሁበት በወንድ ያልፈም ምክንያቱም ካዲዎች የናት አሸባሪ ማን ይደግፋል አሸባሪ ራሱ ይገልሃል ነው ብለ ያለው አሸባሪ የገዛ የራሱን ህወሓት ባልጣሎች አምስት የህወሓት ባልጣሎች ተገለዋል ዛሬ አውስ የህወሓት ባልጣሎች እርምጃ ተወሰደባቸው ገና እርምጃ ይወሰባል እርስ በርሳቸው መጨረሻ ላይ እመኔ ነው ምልህ ጌታቸው አሰፋም ይገሉት ባራታቸው ናቸው ዘው ላይ ምክንያቱም የመጨረሻ ላይ እርስ በርስ ባይዘወይ ህወሓት ቡድን ከሁለት ተከፍሎ ያለው ሁለቱ ግሩፕ ይዞ ነው የሚኖረው ትናንትናም ማነሱ ጋር ተናገር ያለው አበበ ተኩሸው ጋር ህወሓት ከሁለት ላይ ተከፍለው ከሁለት ተከፍለው ግን ሁሉም አንድ አይነት እምነታቸው ውጊያውን አምነውበታል ሁለቱም ግን ሁለቱም የሆነ ጎራ ፈጥረዋል ጎራቸው ምንም ሊገባን አልቻለም አንዱ የደብረ ጽዮንና የዓለም ገብረሃድ ጎራ ነው ያለው ሁለቱ ጎራ ግን ሁለቱም አድዋዎች ናቸው ግን አለቅላቂዎች አሉ መሃል ላይ አለቅላቂዎች መሃል ላይ ሁሉም እንዳልናቸው ሲይመስፍን ተወግዶ ይሆናል የሚል ግምት አለኝ የመጨረሻ የሚገሉት መጀመሪያ የሚገሉት ሲይመስፍን ነው ሲይመስፍን አንደኛ ቀባጣሪ ነው ሲይመስፍን ቢያዝ ማአቱ ማአት ዘረዘረ ሀውዚ እንዴት እንደበዱት ቃል በቃል ይናገራል እርግጠኛ ሆኜ የምናገራችሁ ሲይመስን ቢያዝ በጣም ይቀባጥራል በተለይ ለኢሳያስ አስረከው ቢሰጠው መንግስት እኔ ባይዘው ያን ነገር ፈልጋለሁ ዶክተር አብይ አንድ ነገር ማድረግ አለበት እነዚህ አሸባሪዎች ከተያዙ በኋላ መጀመሪያ ለፕሬዝዳንት ኢሳያስ ማስረከብ አለበት ጸበል ያንካቸው እሱ ጋር ይሄዱና ከተያዙ እጅ በእጅ ከተያዙ መጀመሪያ ለፕሬዝዳንት ኢሳያስ ማስረከብ አለበት ሻዕቢያ መርዛቸውን ያተፋቸዋል ምላሳቸው እንኳን ቆርጦ ቢመጡ መናገር ይችላሉ ሻዕቢያ ካያዛቸው ለነሱ ብዙ ነገር ያናዛቸዋል ብዙ ነገር የነዚህ ገበና ሊዋጥ ይችላል እነዚህ አሸባሪዎች በቀጣይ ወደ ኢሳያስ መረከብ አለባቸው
ኢሳያስ ዋጋቸውን አይታችኋል። አሁን ምን ነው ምንለው? አላማጣ ተይዟል ብሎ የሚከበጥሩት እንኳን አላማጣ እመነኝ ማምሻውን ወጅራት ይያዛል። እሱን የማን ያበስራል? ጀግናው የማን ንጉስ ያበስራል? ሀገሩን ለክሞ ወጣ ልጁ። በብዙ ነገር እንኳን ብንጨቃጨቅም እዚህ ላይ አንድ ሆነናል። አንድ ጣላት እንዳለ ተማምናናል። ጣላታችን ህወሓትና ህወሓቶች አሉ። የትግራይ ጣላት የመላው ኢትዮጵያ ህዝብ ጣላታችን አንድ አንዶች አሉ። አሸባሪው ህወሓት አሸባሪው ህወሓት ይሄው ያለቀን ያለው ድላችንም ተሳክቷል። ትግላችን ፍሬ አፍርቷል። 13 አመት ሙሉ ደክም ያለው እናቴ ተሰቃይታበታለች። በዚህ ጉዳይ ምንም ባልበላች እናቴ ተሰቃይታበታለች። ቤተሰቦች ተሰቃይተዋል፣ ተገለዋል። አሁን ያከትማል። እናቴ ነፃ ወጣለች፣ እግዚአብሔር ይመስገን። እድሜ ለበከለ ያከተሰ የመጀመሪያው ማራናች ነፃ ወጣችው። እናቴ ማይካድራም ትኖር ነፃ ወጣለች። ከአሸባሪው ህወሓት ነፃ ወጣለች፣ ሰላማን አግኝታለች። እግዚአብሔር ይመስገን። የወልቃይት ኮሚቴዎች በየቀኑ ዘመኛ ቀጥሮ ቁጭ አድርገው ይጠብቋት ያሉ እኔ ምንም ልላችሁ አልችልም። አመሰግናችኋለሁ። ለእናቴ እያደረጋችሁ ያለው ውለታ መቼም አልከፍላችሁም። እናቴ እኔ ስለ እናቴ አልጨነቅም፣ ግን እያደረጋችሁ ያላችሁት እኔ ሳልለው ይህን እየሰራችሁ ያላችሁት በሙሉ የማይካድራ ልጆች ከልብ ላመሰግናችኋለሁ። እናቴን ቁጭ ብለው ቀና ለሊት ይጠብቋታል። በአሁኑ ሰዓት እንኳን መሳሪያ ይዘው ማንም ከፍሏችሁ አይደለም። የሀገር ፍቅር ለአንድነት ስትቆም እንደዚህ ነው። እኛ ሰው ለእውነት ከቆም የኛ ሰው ይህን ያህል የሚያደርግል ውለታ ነው። እውነት ነው የምንይዘው። ለዚህ ነው የምልህ፣ እውነት ከያዝን ማንም ሰው ያቆመናል። እኛ ህይወታችን እውነት ነው። ይኸው መራ የማይካድራ ህዝብ በእውነት የቆምንን። ነፃነታችን ደግሞ ድላችን ነው። ድላችን ደግሞ እያሳካን ነው። ገና ሁሉም ነፃ ይወጣል። ሚዲያዎች አሁን መስራት አለብን። ይህን አሸባሪ እያንዳንዱ ውሸቱን ማጋለጥ አለብን። የእኔን ሊዘጉት ይችላሉ፣ አንላቀቃቸውም። ይህን ነው የምንሰራው። አሸባሪ ህወሓት አሁኑ ሰዓት አክሱም አምልጦ ሸሽቷል። ከፍተኛ ልዩ ኃይሎች ተይዘዋል። አየርፖርት እንደተያዘ አክሱም አየርፖርት ተይዞ ነበር። ባይዘው አንዳንዶቻችሁ ግራ እየገባችሁ ነበርና አክሱም እንደተያዘ ምናምን ብላችሁ የምጠይቁ ነበር። አክሱም አልተያዘ ነበር። እስካሁን የተያዘው አክሱም አየርፖርት ነበር። አክሱም ለመያዝ በጣም አስቸጋሪ ነበር። ምክንያቱም አክሱም ላይ ቤተክርስቲያን እንዳለ ከባድ መሳሪያ ተጠምዶ ነበር። አክሱም ማርያም ጽዮን ሳይቀር እዛው ከባድ መሳሪያ ተክለዋል። መከላከያ ሰራዊታችን ይህንን ለማሸነፍ በጣም ዋጋ ከፍሏል። ምክንያቱም ከቦ ነበር ማጥቃት ያለበት። በተለያዩ ምክንያቶች ኦፕሬሽን መስራት አለበት። መከላከያ ሰራችን መንገዱ ስለሚዘጋው መጀመሪያ ከቦ ይዟል። ምን ያደርጋል? ሰው እንዳይገዳ ወገን ህዝብ እንዳያልቅ መከላከያ ዘገየ የምትሉት ነገር አለ። መከላከያው እንዲያም ከጠበቅነው በላይ በጣም ፈጣን ይሄድን ያለው ከጠበቅነው በላይ። ምክንያቱም የተጠበቀው ዜጎች ሳያልቁ እንዴት ማሸነፍ እንዳለብን ረጅም ጊዜ ነበር የሰጠው ፕላኑ። መከላከያ ሰራችን ግን ከጠበቅነው በላይ በጣም በጣም ህወሓትን እየሰባበራቸው ነው ያለው። ይህን ማመስል ኢትዮጵያ ህዝብ ይህን መማን አለብህ። መከላከያ ሰራታችን እየዘገየ አይደለም። መከላከያ ሰራታችን እየዘገየው ለአንተ ነው። መከላከያ ሰራዊታችን እየሄደበት ያለው ሲስተማቲካሊ ንጹሃን ዜጎች የማይነኩበት፣ የልማት አውታሮች የማይፈርሱበት፣ የእምነት ቦታዎች የማይነኩበት በጣም በተጠንቀቅ መንገድ እየሄድ ያለው። ያንን ለማድረግ መጀመሪያ ያከባል። ይልቅ በመከላከል ነው የሚጀምረው። መከላከል እንጂ ማጥቃት አይደለም የሚጀምረው። መከላከል ሰራዊት ነው መከላከል ብቻ። ማጥቃቱ መጨረሻ ላይ ስርዓቱ አንደኛ ጥይቱን ይጨርሳል፣ ሁለተኛ የአቅርቦቱ የሎጂስቲክ አቅርቦቶች የምግብ የምናምን የውሃ ሲጨርስ በቀጥታ አስቸኳይ እርምጃ ይዛኔ ቆረጣ ይጀምራል። የዚህን ያለው መከላከያ ሰራዊት ታሪክ እየሰራ ያለው መከላከያ ሰራዊታችን ዘገየ እንዴት ነው አይገባ መቀለ የምትሉት ታክቲካሊ ነው የሚሄድበት። ምክንያቱም መከላከያ ሰራዊታችን ትልቁ ህልሙ ዜጎች ንጹሃን ዜጎች እንዳይጎዱ። ንጹሃን ዜጎች ብቻ አይደለም የሚያስበው፣ ልዩ ኃይሎች እንኳን እንዲሞቱ አይፈልግም። ምክንያቱም ኢትዮጵያውያን ናቸው፣ ተቀጥረው እየሰሩ በግዳጅ እንደሆነ እኮ በኢንተርቪው እያየን ያለው። ያንን ያህል የሚያስብላቸው መከላከያ ሰራዊት ልዩ ኃይሉ በዘረኝነት በፖለቲካ ስለቆሸሸ ጨክኖ ሊተኩስ ይችላል። መከላከያ ሰራዊታችን ግን በስነ ልቡና በጣም በጣም በኢትዮጵያዊነት የበለጸገ ነው። ለዚህ ነው የምልህ ኢትዮጵያዊ መከላከያ ዶክተር አብይ ሰርቷል። ዶክተር አብይ ክብር ይገባሃል። ኢትዮጵያዊ የሆነ መከላከያ ፈጥሯል። ጠንካራ መሰረት ያለው ኢትዮጵያዊ የሆነ መከላከያ ተፈጥሯል። ለዚህም ኩራት ይገባናል። ኢትዮጵያ ከዚህ በኋላ ምንም አትፈርስም። ለምን? ጠንካራ የሆነ መሰረት ያለው መከላከያ ሰርተናል። ትልቁ ዋናው ደግሞ ሀገር የሚያስፈልጋት ጠንካራ መሰረት ያለው ኢትዮጵያዊ የሆነ መከላከያ ነበር። አሁን አይታችሁታል እኮ ዶክተር ጽብርጽ ሲናገር ደርግ መጣ አለ እኮ። አዎ ደርግ ነው ለነሱ አንድነት ያለው ፓርቲ፣ አንድነት ያለው መከላከያ ለነሱ ታሪክ ነዋ። እነሱ መከላከያው በዘር በምናምን ባይዘወይ ክብር ይገባዋል። የኢትዮጵያ ደህንነት አዲሱ ተሹሞ የመጣው የአማራ ክልል ፕሬዚዳንት የነበረው በጣም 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 እነዚህ አሸባሪዎችን በሚገባቸው በዚች በአምስት ቀን ባልሞላ አሸባሪዎችን በገቡበት በመቀት ተግባር ላይ ነው የሚሄደው። በተግባር ስለ ወጋገን ባንክ ስለምናምን ሁሉ ነገር ተናገር ነበር። በጣም ቱሌት ነበር ሆን ተብሎ። ያ እዛ ውስጥ የነበሩ ሰዎች ናቸው። ተመስገን ጦርነት ከገባ በኋላ ግን ዋጋቸውን አሳይቷቸዋል። በአጭር ጊዜ ውስጥ አሸባሪዎችን በመያዝ ትልቅ ታሪክ የሰራ ነው ተመስገን ጦርነት። ልታመሰግኑት ይገባል። ኩራት ይገባል ኢትዮጵያዊ። ምክንያቱም ተመስገን ጦርነት ጠንካራ ኢትዮጵያዊ ስነልቦና ያለው
ጀግና ነው። ቆራጥ አምሯል። ይህ ነው አሁን አሁንም ትልቅ ድል ያለ ነው። ለምክንያቱም አንደኛ ጀግና የሆነ መከላከያ ሰራዊት አለን በኢትዮጵያ ውስጥ የነጸ። አሁን ደግሞ ደህንነታችን ኢትዮጵያ የሆነ ደህንነት መስራዊት አለን። ሀገሪቱ አለው የምትለው አሁን ሰዓት ደህንነት ነበር የሚቸግራል። ደህንነታችን ደግሞ ጠንካራ መሰረት ያለው ደህንነት ፈጥረናል። ይህ አሁን በዚች ባጭር ሰዓት እንኳን በራሱ ወርዶ የሚሰራው አሁን ተመስገን ጦርነት ታሪክ እየሰራ ነው። ልንኮራ ይገባል ኢትዮጵያዋን። እዚህ ላይ የምንነግርህ አሸባሪዎች ይለቀማሉ። አሸባሪዎች ሁላችን ብሔር ውስጥ አሉ። የህወሓት ተላላኪዎች ሁሉም ብሔር ውስጥ አሉ። ሌላው ድል እንኳን ደሳላችሁ ማይካድራ ነው ሁመራ። የማይካድራ የነበረው ወደ ሱዳን የተሰደዱ ኢትዮጵያውያን የመመለስና ማቋቋም ላይ የሚሰራ ኮሚቴ ተቋቁሟል። እዚህ ያየኋችሁ ልቅ ማይካድራ አጆም እንኳን ሰው ይለቁም ሐጂ ሁሉ ነገር መንግስቲ ግልጽ ገይሮ አሁን ተቋቁሟል። ስለተኛው ሱዳን ያለው ከዚህ በኋላ ምንም ነገር የለም። ተቋቁመው ወደ ስራ ላይ ጀምሯል። በአሁን ሰዓት ስራ ተጀምሯል። ቀጣ ነገ ይሄዳሉ። ስደተኛ የሚባል ነገር ከዚህ በኋላ በሀገሩ የለም። ኢትዮጵያዊ ሀገርሽ ነች። አንተ እንደዚህ ነህ፣ አንተ እንደዚህ ነህ። ይሄ የጎሳ ፖለቲካ የዘር ፖለቲካ ከዚህ በኋላ በዶክተር አብይ ዘመን አክትሟል። ማንም ከህግ ውጭ አያመልጥም። ለጊዜው ቢፈክር ቢል ከመከላከያ ሰራዊታችን አያመልጥም። ጀግና የሆነ መከላከያ ሰራዊት አለን። ኢትዮጵያ የሆነ መከላከያ ሰራዊት አለን። ልትኮራበት ይገባሃል። አሁንም ወደ ሱዳን የተሰደዱ ኢትዮጵያውያን የመመለስ ስራ መቋቋሚያ ላይ የሚሰሩ ኮሚቴ ተቋቁሟል። ስራ ጀምሯል። በቀጥታውን ሱዳን ይሄዳል። ነገ ሱዳን ይሄዳሉ። ያሉትን ስደተኞች ሙሉ ለሙሉ ወደ ሀገራቸው እንዲገቡ ያደርጋሉ። እሱ ብቻ አይደለም፣ እግራቸው መቋቋሚያ ለጊዜያዊ የሆነ የተለያዩ ነገሮች ቁሳቁሶች ያዘጋጅተዋል። ለዚህ ህዝባችን የዚህን ያለው ባይዘው። አሁንም አንድ ነገር ልንገራችሁ፣ ዘረኝነት ጥንብ ቆሻሻ ነው። ኢትዮጵያዊነት ውበት ነው። ኢትዮጵያዊነት ሚስጥር ነው። በአንድነት ከሄድን ብቻ ነው ታሪክ የምንሰራው። በዘር በፖለቲከኞች አትሸወዱ ወገኖቼ። ይሄ የኔ ርስት ነው፣ ይሄ የኔ ርስት ነው። ማነው ባለ ርስት? ማነው ርስት የሌለው? ኢትዮጵያዊ አይደለም? ይሄ የኔ ርስት ነው ስትል ደግሞ ሌላኛው ወገናችንም ያስጨፈጨፍን ነው። አንተ እዚህ ለዩቱብ ልትሸቅል ብለህ ወይ ደግሞ ለሆነ ፖለቲካ ልትሰራ ብለህ ወገንን አታጣላ። የማንም ርስት የሚባል የለም። ርስቱ በሙሉ የኢትዮጵያዊ ርስት ነው። ዜጎች በተወለዱበት ባደጉበት ራስን የማስተዳደር መብት አላቸው። ይመርጣሉ፣ ይመረጣሉ። ከሶማሌው ክልል አትማርም? ከሙስጠፊያ መሐመድ ምናል 5 ዓመት ሶማሌ ክልል የተቀመጠ ይመርጣል፣ ይመረጣል። ሀገሩ ነቻ። ይሄ እንዴት ትክዳለህ? አሁን የምታዩት እኮ ትግሬ ነው፣ ይሄ ርስቴ እኔ ነው። ትግሬም ሆንክ አማራ ሆንክ ኦሮሞ ሆንክ ጋምቤላ፣ ኢትዮጵያ የራስ ነች። መላ ብሔር ብሔረሰቦች 85ቱ ኢትዮጵያ ውስጥ እስከኖረ ድረስ መኖሪያ መታወቂያ እስከያዘ ድረስ አይደለም ተወልዶ አድጎባት። እኔ ማይካድራ ሁመራ ተወልጄ አንተ ከትግራይ የተወለድክ ምናምን የሚሉ በጣም ይቅርም ያስቀኛል። ድራማ ነው የሚመስለኝ እንደሳስበው ስለ እኔ ስለ ከኔ በላይ ከማትካድራ እስኪ ማን ነው የሚያውቅ አንተን? ስለ ማይካድራ ስለ ሁመራ ማንም ያውቅ አንተን? ሂድ ማይካድራና ሁመራ ጠይቅ። እያንዳንዱ መለስ መሰራት ማን ነው ብላቸው ህዝቡ። ወልቃይት ብትሄድ ማንኝ እኔ ጠይቅ። ሂድ ህዝቤን በደንብ ያውቀኛል። ህዝባችንን አታቆሽሹ፣ የህዝባችን ስም አታጥፉን ብላቸው። አሁንም እርስ በርስ ህዝቡን አታበላሉት። ጀግናው መከላከያ ሰራዊታችንን ስሙ አታቆሹት። መከላከያ ሰራዊታችን የታገለው የክሌርስ ለማምላል ሳይሆን ኢትዮጵያዊ የሆነ ሀገር እንዲኖረን ኢትዮጵያዊ የሆነች ትውልድ እንዲፈጥር ነው። ጀግና መከላከያ ሰራዊታችን የታገለ ያለው ኢትዮጵያና ኢትዮጵያ አሸባሪ ህወሓት ለመቅበር እንጂ የክሌርስ አረ ስነ ስርዓት አድርጉ። ትግሉን አታበላሹት። አሸባሪ ህወሓት ወገላ ቁጭ ያለው በእናንተ የተነሳ ድራማ ይስራበት። ባይዘወይ ለእኔ እንደዚህ አይነት ሰዎች ህወሓቶች ናቸው። ማን ነውስ እንደዚህ የሚል? በጣም የሚገርመኝ ደግሞ እህታችን ደስቴ በጣም ሁሌ ትሳደባለች። እህቴ ደስቴ ነ ከይቀርታ ግን በእድሜ እውነት ትልቅ እህቴ ነሽ፣ በጣም አከብርሻለሁ። እኔ ነኝ እንዲህ ከህወሓት ጋር የሰራሁት? ከህወሓት ጋር እኮ ህወሓት የአማራ ጠላቴ ነው ብሎ በረሃ ወጥቷል። ህወሓት አማራ ጠላቴ ነው ብሎ እኮ አብረሽ ስታገለሻል፣ ትግል ተታገለሻል። አማራ ጠላቴ ነው ያልሽ። አሁን አማራ ብትይ ምን ያህል መራገጫለሽ? እስኪ ንገሪኝ። አማራ ጠላቴ ካልሽ ጋር ተታግለሽ አሁን ይህን መስል መብታለሽ? ጭራሽ ቪዲዮ አለኝ እለቅልሃለሁ ትለኛለች እንዴ? አንተ ዋልድባ ገዳም ነበር? ማነው ዋልድባ? የት ነው ዋልድባ? እኔ ነኝ ደህንነት ዋልድባ ገዳም ሰው ሳስጨፈጨፍ የነበረው? 13 ዓመቴ እኮ ከስደት ከወጣሁኝ። ምን አይነት ንግግር ነው የሚነገረው? እኔ በጣም ያምን በኢንቦክስ ላከችልኝ ማስፈራሪያ ነገር። ፖለቲካ አይገባህም ወይ ምንድን ነው? በሀገሬ በትውልድ ከተማ ከኔ በላይ እያለቀሳለ ከኔ በላይ ጮኋለ። እናቴ ስቃይ እንኳን አያሳዝንሽም እንዴ? ሂጂና ወልቃይት ጠይቂ ስለ እናቴ የደረሰባት ግፍና በእኔ የተነሳ እናቴ ቤተክርስቲያን ነው የምታደረው። ስንት ዓመቷ ከቤቷ ወጣ በእኔ የተነሳ ዝም ብላለች። ዝም አለልም ወገኖች እያለቀሱ ናቸው። ስንት አማራዎች ይጨፈጭ ናቸው ማይካድራ፣ ስንት ወልቃይቶች ስቃይ ደርሶባቸዋል። ይህን ስታግ እያለሁ ማንም የሚመሰክርልኝ ነው? ማይካድራ እኔ ማንም ያውቀኛል። መጀመሪያ አንተ ስለእኔ ለመናገር መጀመሪያ ስለ አካባቢ ህዝብ ጠይቅ። መለስ ማን ነው በላቸው። መለስ ማን ነው? ከላይ እስከ ትር በራሴ ስለ ህዝብ ይሙቻለሁ። አሁንም
ነጻነታችን በእጃችን ነው። የማንንም ለምጣ ጀግና የሆነ መከላከያ ሰራዊት አለን። ምን ተናበንበት መከላከያ ሰራዊት አለን። ጀግና የሆነ ደህንነት መሰረታል። ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገርናት መሬት ላይ ጥባትንም ክብር ይገባሃል። ስደተኞች ባስቸኳይ መፍትሄ እንዳመጡ እየተናገራችሁ ካለው ዛሬ አንደጋም ይሁን ተቋቁሞ ዘልቆልናል። ክብር ይገባሃል ዶክተር አብይ አህመድ። ኢትዮጵያዊ የሆንክ ወገኔ ሁሉ ኩራ ነው ምልህ። ጠንካራ ኢትዮጵያዊ የሆነ መሰረት መንግስት አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከብሔር ከጎጥ ነፃ የሆነ በኢትዮጵያዊነቱ የታነጸ ነው። ይህንን መንግስት መደገፍ ግዴታ ብቻ ሳይሆን ሌላ አማራጭ የለብህም። ሀገር የምትፈልግ ከሆነ ስለ ኢትዮጵያ ከሆነ ህልምህ፣ ስለ አንድነታችን ከሆነ ህልምህ ከመንግስት ጎን ሁላችን ልንቆም ይገባል። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት ውበት ነው። ዘረኝነት ጥንብ ቆሻሻ ነው። ትግሬ ነኝ እኔ ትግሬ ትግሬ ብል ማዕዛን ጨበጭብልኝ ነበር። ህወሓቶች ብዙ ሊሸልሙ ይችላሉ። ምን ያደርግልኛል? ይህ አስመሳይነት የውሸት ትግሬ ትግሬ ምን ያደርግልኛል? ኢትዮጵያዊ ነኝ እኔ። ብሔሬ ቋንቋዬ እራት አይሆነኝም። ዋናው መሰረቴ ደሜ እኔ ኢትዮጵያዊ ነኝ። ብትፍቀው ኢትዮጵያዊ የሆነ መሰረት ነው ያለኝ። ለልጆቼ ማስተላልፈው ይህን ማስተላልፈው እየራበኝም ሆነ ለኢትዮጵያዊነት ማቆማቸው ኢትዮጵያዊ የሆነ ትውልድ እንዲኖረኝ ነው የምፈልገው። ዘረኝነት ጥንብ ቆሻሻ ነው፣ መቆም አለበት። አሁንም እንኳን ደስ አለን ብልህ ድል አለ፣ ገና ብዙ ድል። ጀግናው መከላከያ ሰራዊታችን አክሱም ታሪካዊ የሆነች የኢትዮጵያ ጥንታዊት ከተማ ተቋጥሯል። ውቅሮ ሰለክለካ በእጃችን ቁጥር ስር ውሏል። ነፃ ወጥተዋል ከአሸባሪ ህወሓት። አሸባሪ ህወሓት ምን ይላል? አላማጣ ይዣለሁ ይላል። ቆርጣ ገብቼ አላማጣ አይደለም፣ ነገ ራያ በሙሉ አልፈው ወደት ይገባሉ። የጀግናው የማነ ንጉሥ ጓደኛዬ ወጀራት ሊገቡሉ ናቸው፣ ወይንም ከአንድ ሰዓት በኋላ አሁን ሊገቡ ይችላሉ። ተጠግተው እንዲሆን ሙሉ ማረግዳላል። ይህንን የማነ ያበስርሃል። የማነ ዘውኑ ላይ ሊያስተላልፉሉ ይችላል። ጀግናው የማነ ይህን ያስተላልፍላሉ ተስፋ እናደርጋለን። ፎቶ አሳይተህ እነ ደብረጽዮን ሳይሞቱ ይህን አሳያቸው። እነዚህ ሰዎች ገና ሳይሞቱ እዛው ላይ ሆነው አሳያቸው። ይህን ታሪክ ስራ። ወጅራት ላይ ከህዝብ መሀል ላይ ሂደህ ቡቡቡ እያልክ አሳያቸው። ከሃዲዎች የናጡት ነካሾች፣ ከዚህ በኋላ ማንም ማንም እንዳይሰማ። አሸባሪ ቡድን አሸባሪ ነው፣ ምህረት የለም። የህወሓት ባለስልጣኖች ራስ በራሳቸው ጌታቸው አሰፋ አምስት የህወሓት ባለስልጣን ዛሬ አምስት የህወሓት ባለስልጣኖች ገላቸዋል። ለምን ገደላቸው? የራሱ ጉዳይ። የራሱ ሰዎች ስለሆኑ ሁላቸውን የሚፍቻቸው አያገባንም። ባንዳ የናጡት ነካሽ ገና እርስ በርስ ይወጋጋል። ይህን ተናግረን ነበር። አሁንም ወገኔ ይህን ምል ያለው ይህን ረስቸው ነበር። አንድ ደረሰ መቶ ነበር። ደብረጽዮንና ሌሎች የህወሓት ባለስልጣኖች በዩኤን አድርገው ልጆቻቸውና ሚስቶቻቸውን ፓስፖርት ለማሰረት እጅ ከፈንጅ መንግስታቸው ተቋጥሯል። ይህንን ሜዲያ እንደመሰረቱ ነው አየሁ። ደብረጽዮንና ሌሎች ከፍተኛ ባለስልጣኖች የህወሓት አመራሮች ሚስቶቻቸውና ልጆቻቸውን በዩኤን የፓስፖርት ዲፕሎማት አሰሩ እጅ ከፈንጅ ተይዘዋል። ይህም ከሽፏል። መንግስታችን አስቆሞታል። በውስጥ ለውስጥ ሲሰሩ የእነዚህ ወንጀለኞች ተባባሪዎቹ ተይዘዋል። ይህን ያህል መንግስት እየሄድ ያለው በአሁኑ በዚህ ሰዓት ተመልከቱት። የዚህን ያለው በአንድነት ቆቆም ሀገራችን ታሸንፋለች። አንድነት ኃይላችን ነው። ኢትዮጵያዊነት ከዘር በላይ ነው ወገን። ይህ ንቃ። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት ውበት ነው። ሰዎች በኢትዮጵያዊነት ይቀናሉ። በሀገራችን ተፈጥሮ ይቀናል። እኛ ግን በራሳችን እርስ በርስ እንበላለን። አንተ አማራን፣ አንተ ትግሬን። የህወሓትን አጀንዳ ማቆም አለብን። የህወሓት የዘር ፖለቲካ አብሮ መቀበር አለበት፣ ማክተም አለበት። ኢትዮጵያና ኢትዮጵያ የምትመስል ካርታ ልመት ያስፈልገን። ኤርትራውያን በአሁኑ ሰዓት ከጎን ቁመዋል። አንተ ዘር በዘር ትበላላለህ። ኤርትራውያን ሁሉ ተመልከቱት። ኢሳያስ አፈወርቂ አሸባሪ ህወሓት አስመራን ደበደበ፣ እጁን ወረወረ። ኢትዮጵያን አንደፍርም አሉ። አዎ ኢትዮጵያ የምትደፈር ሀገር አይደለችም። አንድ ከሆን ማንም አይደፍርንም። ለኢትዮጵያዊነት ክብር ሰጠ። ክብር ይገባዋል። ፕሬዚዳንት ኢሳያስ አፈወርቂ ክብር ይገባቸዋል። ኤርትራውያን፣ የኤርትራ ህዝብና የኤርትራ መንግስት ክብር ይገባቸዋል። አንድም አያኮረፈ የለም። መጀመሪያ ትንሽ ተሰምቷቸው ነበር። ከዛ በኋላ ግን ከመንግስታቸው ጎን ቁመዋል። ምክንያቱም ሀገራቸው ነች ኢትዮጵያ። ኤርትራውያን ኢትዮጵያ ኤርትራውያን ገንብተዋታል፣ ሀንፀዋታል፣ ታሪክ ሰርተዋል። ከሶስት ሺህ ዓመታት በላይ ኤርትራውያን ኢትዮጵያን ገንብተዋል። ህወሓቶች እንደዚህ ባጣሉንም ኤርትራውያን ሀገራቸው ነች ኢትዮጵያ። የዚህን ያህል ነን። አሸባሪ ህወሓት ግን ምን እየሰራ ነበር አይታችሁታል። የዚህን ያህል ነው። አሁንም የምንነግርህ ዘረኝነት ጥንብ ቆሻሻ ነው። ይህንን ማውገዝ አለብን። አሁንም የዶክተር ደብረጽዮንና ሌሎች የከፍተኛ ህወሓት ባለስልጣኖች ሚስቶቻቸውና ልጆቻቸው በዩኤን የውሸት ፓስፖርትና በዚያ ለማስወለጥ ሲፈልጉ የደህንነት መስሪያ ቤት ሙሉ ለሙሉ ቁጥታቸዋል። ገና ሁሉም ይያዛል። አመሰግናለሁ። አሁንም ይሄ ነው። ይዘጉት ይችላሉ። ነገ ከነገ ወዲያ እንደገና እንደለመዱት ትንሽ ተተናግሬ ሊሆን ስናገር ይሄ ስሜታ ሆና ተናገር ብለውኛል። ምንም ላደርግ አልችልም። አንዳንዴ የአሸባሪው ነገር ያናዳል። የትግራይ ህዝብ ተበድሏል። የትግራይ ህዝብ ስቃይ ይበልጣል። ሕጂውን ተጋሩ በዚያኹም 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 ሓንቲ ደቂቃ ንሕልና ክሕሰቡ ሓንቲ ደቂቃ ይኣክል በልዎ። ዝመውት ዘለዎ ሓውካ እዩ። ዝመውት ዘለዎ ውላድካ እዮም። ኣዴኻ ትበክዓለ፣ ኣቡኻ ይበክየሎ፣
قالوا بزي عبوتات كترفي يوم هانت دقيقة حسب هانت دقيقة نحلينا غنبر ياكل بنسك بجا خيلك السرعه تزي ياكل ياكل البال نتاي بيلك انت اخذت سكب اول عندنا نبركا عبد معبل عندنا نبركا نسخه موخا نايسب عدي كم سبت قصير كازي جنته وابي كان نبركاس نزيغا خبا حسب ولهم ياكل بلهم لمتاي قلوع يركفو حصاون تقلعو تصبح على زهاجر يطمو وايم ياكل كنبلهم يجب ان نبجهم تغارو هانت دقيقة نحل الناس ولا تحسبوا ياكل هذا النت ياكل ايتيبي هاجرنا يا ني ايتيبي خميك حتصبر من فطر وايت بتغارو يكون فطر ما ولدنا يكون اياه عندنا يكون فطر ما اقسم يا نسكي اتم سبات بيزخم نقو انا خمينا تغارو يكون هنا ني ايتيبي زلو صليت كلي قالو قال هذا يغرمني نابيك تهرم ديلهم خا ايتيبي تغارو يكون كل ايتيبي تزريم زلو من ديتو وارد تغراو يا لمسي كل ايتيبي وي أنا بجاكم سدراكم سكحتوتو من تواليدكم تقولين يا سلطة زارب كاتراي تقرأي كون كمالة تكون كتنك حلي قباء كاتقرأي هاقر كحانتي إيجابي آيا مسا هاقر كاي تبقس أبزاح بساعة دوبل إيقا يا غات سرعك ندافر السمقوان كحدة تتألم زلو تمالة تتحيزنا ويبنو تدفين أبنو حجاق أنت يبلو لو نقوح بجاكم تقار أنا نعي ولا حانتي مثلا يكن حانتي ديقا نحليناكم سكنبرو حانتي ديقا نحليناكم إناف بلوسكي يا أكل بلوت رأيك أنت سرعة كل خبر بعام حد حد ليق منيت فيديو أتيها يا أكل أحواتنا موت يا أغلب بلو ليكم ليكم تقلعي مستر دكتور أبي أحمد تمالك زاري بيو أبسلان زلوا سنين تتبجخوا مع حمارة زلوا بملاو نخمس إلى عويلة سويعي حجي لما عن تريكم بحنشب مقاقنا غيرهم تخيل لهم لب نخجو بغيرهم بايزوي بالسكنة تقلعي أبزيات أبو خمسة رحكم سمعنا لنا دكتور مولي نجا بتعم تلك سرعان سرام سمتنا كبري جبال تلك سرعي سرعان دهوننا برو كفت دهونة لو تعطوش يا دركوا يالله إن دكتور أبراهام النبي يوسف بتعمنا مثلا جلاد شوالن بهن يسرع شوت يا مثلا بس الدنيا عمرك تلك سرعة ترتاح شوال له لا شو هني كل أي كلمة على تكلم كل لا شو بس قلنا تقرأ كلام ناس اللي بيعطون بر بتعم عزني بعطون بر بونت أهون تلك سرعة سرعة مونة أراك تلال برتون من دلاجو إيه نم دلاجو هزباشن نامكوت برتو بعندنا كسران دوم ما نمسكوا منه عندنا ما هيلاشين إتى بيونة ما هيلاشين إتى بيونة هو بتاعشين إتى بيونة مستراشين نو دلاتشن هيوتاتشن مانتاتشن إتيبيونتن إتيبيونت يهن كوانا تولد بتاريك أيوك أسم لجوتاتشن بسلام بهيوت نورانو مكناتم لجوتاتشن بشتان تولاتشو زرنينت تنبقوا شاشانو لجوتاتشن إما يهون نقر عن تولاتشو أمسا قنالو دلاتشن غناي كتلال تاريكي سرال توات عرادز نقروش نابسر على توالن فيديو كزاقوت بتيكس تندزي بيهتاتف ننقا قرالن ألن نبكا ألن بقاند نتكوكم ناشن نفعلن أهونم የህወሓት ሞት የትግራይ ህዝብን ሳይ ነው የህወሓት ሞት የመላው ኢትዮጵያውያንን ሳይ ነው የህወሓት ሞት የኤርትራውያንን ሳይ ነው የህወሓት ሞት የአፍሪካውያንን ሳይ ነው ድል ለትግራይ ህዝብና ለመከላከያ ሰራዊታችን ድል ለኢትዮጵያ ህዝብና ለመከላከያ ሰራዊታችን ኢትዮጵያውነት ከዘር በላይ ነው አዎ ኢትዮጵያውነት ከዘር በላይ ነው ይሄን ከያዝክ ማንንም ያሸንፈው አመሰግናለሁ ወገኖቼ